ቅዳሜ ከሰዓት ላይ በቴክኖሎጂ ዙሪያዎችን የሚሰሩ ሰዎችን እያመጣን እናወራለን። ዛሬ አንድ አፕ መርጠንላቸዋል። አፕሊኬሽኑ ሽርሽር አዲስ ይባላል። የአፕሊኬሽኑን መስራች እዚህ ጋብዘነዋል። በረከት በይሳ እንኳን ደህና መጣ። እንኳን ደህና ቆየ። እንግዲህ ዛሬ ሽርሽር አዲስ የሚባል ነገር መጥቶልናል። ብዙ ሰው ከተማ ውስጥ እየኖረ ከተማውን በደንብ አያውቀውም። ነገሩ አዳዲስ ነገር ነው በየጊዜውም የሚመጣው፣ ብዙ ምክንያት አለና ሽርሽር አዲስ ምንድን ነው? ከስሙ ልጀምር። ሰው ሽርሽር ማለት ያው መንሸራሸር፣ መዝናናትን ወጣ ስንል የምናገኛቸውን አዳዲስ ነገሮችን ከማሰብ ደረጃ ነው። ሽርሽር አዲስ ብለን የዛሬ 2 ዓመት አካባቢ ነው የጀመር ነው። ሰው ቤዚክሊ የነበረውን ችግር ለመፍታት ነው። የመጀመሪያው ችግር እንግዲህ አቅራቢያችን ላይ ያሉ ሆቴሎች ምን አሉ፣ በቅርቤ እኔ በምገኝበት ኤግዛክት ሎኬሽን ላይ ምን ምን ሰርቪሶች ይሰጣሉ፣ ሲኒማ ቤቶች አሉ ወይ፣ ሰርቪስ ፕሮቫይደሮች አሉ ወይ፣ ጂም አለ ወይ፣ ካፌ፣ ኤቭሪቲንግ ማየት የምፈልግበት ነገር ነበር። እና ጓደኞቼም ከውጭ ሲመጡ ትልቁ ፕሮብለም የቱ ጋር እንሄድ ሲባል ብዙዎቻችን ሰው ጋር ነው የምንደውለው። ምን አለ ዛሬ፣ ምን አለ የቱ ጋር፣ ምናልባት ላይቭ ባንድ ፈልገን ከሆነ ያንንም፣ እንደዚህ አይነት ጥያቄዎች ይመጣሉ። እና እሱን ሶልቭ ለማድረግ ብለን ነው ሽርሽር ብለን ያወጣ ነው። ሎካል ስም ነው እንግዲህ፣ ስሙ ደስ ይላል። ድሮ እንዲያውም ወክ ምናምን ከመባሉ በፊት ሽርሽር እንዲል ነበር የሚባለው። ስለዚህ በሽርሽር አሁን ሁሉንም ጋር እንሄዳለን። ስለዚህ አሁን ያያችሁት ክፍተት አለ ማለት ነው። ይሄን ለመስራት ትልቅ ክፍተት አለ። በተለይ ከውጭ የሚመጣው ቱሪስት ብለን የምናስቀምጣቸው ሰዎች ኢቭን ከተለያዩ ክፍለ አገሮች የሚመጡትም ቤተሰቦች ብዙ ችግራችን ለምሳሌ ሲኒማ ዛሬ ማንጋ የት ነው ቢባል ፊዚካል መሄድ ይጠበቅብናል። ሆቴል ቅርብ ያሉ ሆቴሎች ምን ሰርቪሶች አሏቸው፣ ምን አይነት ሀፒ አወሮች አሏቸው የሚሉትን ነገሮች፣ ኢቨን ሰርቪስ ሴንተሮች። በቀጣይነት ትልቁ ስትራቴጂያችን ሆስፒታሎችን መጨመር እንፈልጋለን። ውሃና ፍሳሾችን፣ ውሃ መብራት የሚከፈሉባቸው ኤሪያዎች ትልልቅ ፕሮብሌሞች ናቸው። የመንግስት ኦፊሶችን ማግኘት ራሱ በጣም ችግር ነው። ደውለን እንትን የቱ ጋር ነው ምናምን ብለን ነው ጓደኞቻችን ጋር ጠይቀን የምንሄደው። እና ከተማ ውስጥም ድራይቭ ለማድረግ በጣም ያስቸግራል። ለዚህ ነው አንድ ሰው 4-5 የዞሮ ነው አንድን ቦታ የሚያገኘው። እና የፈጠርነው አንዱ ትልቅ ፕላትፎርም ምንድን ነው፣ ማፕ አለው። ስለዚህ ጋይድም ያደርግሃል፣ ይወስድሃል ዳይሬክሽን። ስለዚህ ኦንላይን መሆን ይጠበቅብናል ማለት ኦንላይን ነው የሚሰራው። ሁሉንም ሰርቪሶች አካቷል። በቀጣይነት የምንጨምራቸው እንዳሉ ሆኖ ቤዚክ ላይ አሁን ፕሮቫይድ ያደርጋሉ፣ ላውንጆችን፣ ሲኒማዎችን፣ ጂሞችን፣ ሰርቪስ ሴንተሮችን፣ ትንሽ ሱቆችን ሳይቀሩ ማግኘት ሬጂስተር ማድረግ ነው የምንፈልገው። ስለዚህ እስኪ እያየን እናውራ። እንዴት ነው የሚሰራው? እንዴት ነው አንድ ሰው መጠቀም የሚችለው የሚለውን ከኢንተርኔት ላይ ዳውንሎድ ማድረግ ይቻላል። ዳውንሎድ አለ፣ ዳውንሎድ አድርገው መጠቀም ይቻላል። ሁለት አይነት ኦፕሽን ነው ያለው። ለምሳሌ ሰርቪስ ሴንተሮች እዚህ አካባቢ ላይ ያሉትን በቅርብ ያሉትን ሰርቪስ ሴንተሮችን ማግኘት የምንችልበት አለ፣ ሆቴሎችን አለ። ለምሳሌ ያው በቅርብ የተከፈተው ትልቁ ለምሳሌ ስካይላይት ሆቴልን ብንወስድ ከዚህ ምን ያህል ኪሎ ሜትር ይርቃል የሚለውን ነው እንግዲህ እያየን ያለ ነው። ስለዚህ አሁን መነሻውን በማድረግ የት እንደሚገኝ በጉግል ማፕ ላይ ኤግዛክት ተገኝቷል ማለት ነው። ያው ኤግዛክት ሎኬሽኑ ተገኝቷል፣ ምን ያህል ኪሎ ሜትር ከዚህ እንደሚርቅ። 2.6 ኪሎ ሜትር ከስቱዲዮአችን ነው የሚጀምረው፣ ስልክ ካለበት ቦታ ከሱ ምን ያህል ኪሎ ሜትር ይርቃል የሚለውን ይወስዳል። ሌላው እንግዲህ ምን ያህል ፎቶዎች እንደሚያሳይ ከጎን ያስቀምጣል። ከዛ ባለፈ ዲቴል ዲስክሪፕሽን ስለ ሆቴሉ እያንዳንዱን ሰርቪሶች በግልጽ ተቀምጧል ማለት ነው። ኦፈሮች ካላቸው ለምሳሌ ዛሬ ማታ የቆንጆ ሀገራዊ ቡና ሴሪሞኒ አለ ከተባለ እዚህ ላይ ኦፈር ይደረጋል። ስለዚህ አሁን በሽርሽር አዲስ እንሳስበው፣ ለምሳሌ አንድ ሰው ሙዚየም መሄድ ከፈለገ ናሽናል ሙዚየም የት ነው ብሎ እዚህ ፈልጎ ካለበት በኪሎ ሜትርም ይነገረዋል፣ ልክ በማፕም ያለበት ቦታ ይነገረዋል ማለት ነው። ኦፈርም አለው ነው እያልከኝ? ኦፈር አለው። ሌላው ግን ትልቁ እኛ ሀገር ሪቪው ላይ ትንሽ ያው ሰዎች ደካሞች ነን ማለት ምን አለ የሚለውን ነገር በሰው ሪኮመንዴሽን ነው የምንሄደው። ጫማ እንኳን ለመግዛት የገዛው ጫማ ምንድን ነው ብለን ነው የምንሄደው። እና ይሄ የቴክኖሎጂ ኢራ ነው አሁን ያለንበት ጊዜ። ሶ ሪቪዎችን አይተን እንድንሄድ ለምሳሌ ምን ተብሏል
ስለዚህ ሙዚየም ውስጥ ምን ምን ይገኛሉ ዲቴል አሉትን ኢንፎርሜሽኖች ማግኔት ይቻላል። ከዛ ባለፈ እንደ ጋለሪ ደግሞ ጋለሪ ሚል ኦፕሽን አለ ዲቴል ስለ ውስጥ ስላሉት ሁኔታዎች ሁሉ ማየት ይቻላል በፎቶ። ሌላው ቻትም ደስ ይላል። አሁን ጥሩ ነገር ነው ያመጣችሁት። አንዳንድ ጊዜ እንዲያውም ሰው ሄዶ አይናገርምና እኔ ካለኝ የሚሄድበት ቦታ ላይ የተሰጡትን ኮመንቶች ያቼ ይሄ ቅርብ ይሄ አሪፍ ነው ያደርገኛል። ትልቁ ታርጌታችን እሱ ነው። በቃ ሰዎች በሚሰጡት ሰርቪስ ኢቫሉዌት መደረግ አለባቸው። ስለዚህ ሰርቪሱን እነሱ የሚያሳድጋሉ። እኛ ደግሞ ምናልባት ያው ፍለፊት መናገር ላንችል እንችላለን። ብዙ ጊዜ ይሄ ነገራችሁ ጥሩ አይደለም ማለት ላንችል እንችላለን። ሰው እዚህ ላይ ግን ቴክስት አድርገን ማለፍ እንችላለን። ስልኮች ናቸው። ስልክ መደወል ይቻላል። አውቶማቲክሊ ዲያል ሊስት ውስጥ ያስገባልናል። ከዛ ባለፈ ሎኬሽን እንግዲህ ያው ይሄ ቀጥታ ዳይሬክትሊ ይዞት የሚሄድበት ነው ዳይሬክሽኑን ማለት ነው። አሁን ያለንበት ኢንኮም ስቱዲዮ ነው ያለ ነው። ሶ ከዚህ ወዴት እንሄድ ብለን ናቪጌት እያደረግን መሄድ ነው ማለት ነው። ይሄ አንዱ ትልቁ። ስለዚህ በዞርን ቁጥር ዳይሬክት እያደረገ በቃ ሰው ሳንጠይቅ ኤግዛክትሊ ከሰውም ጋር ምንም ኮሚኒኬት ሳናደርግ ድራይቭ እያደረግን መሄድ እንችላለን። ሌላው ኮደድ ነው። ፌቨሪት ሊስት ውስጥ ከተ ነው ልብ ቅርጹ ነክተን ፌቨራይት አድርገን ለሌሎችም ሪኮመንድ ማድረግ እንችላለን ማለት ነው። ግን አሁን እንዴት ነው? አሁን ለምሳሌ እንደሚታየኝ ከሆነ ሴንቸሪዎቹም፣ ሙዚየሙም፣ ሞሎቹም ሁሉም አንድ ላይ ነው ያለው። ካታጎሪ አለ ለምሳሌ ካታጎሪ ላይ ያው ቢዩቲ ሳሎን የሚፈልጉ ብዙዎች፣ ገስት ሃውሶች የሚፈልጉትን፣ ጂም የሚፈልጉትን፣ ሆቴል ሪዞርት፣ ላውንጆች፣ ሞል፣ ሬስቶራንት፣ ሰርቪስ ፕሮቫይደሮች፣ ሾፖች በተለይ ደግሞ የኛ ታርጌት ምንድን ነው? ይሄ ትልቅ አይነት ፕሮፊት ሜክ ማድረግ አይደለም፣ ግን እነዚህ ሰርቪስ ሴንተሮች ዲጂታል ይግቡ ነው። በየቦታው ማስታወቂያ ፕሪንት የተደረገ ይለጠፋል። ከተማዋን ዞር ብለህ ካየሃት የማስታወቂያ ድብልቅልቅ ወጥቷል። ያንን አንፈልገው። ያ ራሱ አንዱ ዌስት ነው እና ያንን ስለማንፈልግ ወደ ዲጂታል ወርልድ ውስጥ እንዲገቡ ነው የምንፈልገው። የትሬን ትራቨል ኤጀንቶች ካሉ፣ ሱፐር ማርኬቶችን ብንፈልግ፣ ሾፖችን፣ ሰርቪስ ፕሮቫይደሮችን፣ ታክሲ ብንፈልግ፣ ሬስቶራንት ብንፈልግ፣ ሞል ብንፈልግ እያንዳንዱን ኢንፎርሜሽኖች ማግኘት እንችላለን ማለት ነው። ትልቁ ይሄ ላውንጆች በተለይ ማታ ላይ ምን አይነት ሰርቪሶች ይኖራቸዋል የሚሉትን ነገሮች ማስቀመጥ እንችላለን። ስለዚህ በካታጎሪ ስላለ በዘውግ መፈለግ ይቻላል ማለት ነው። ሌላው ደግሞ ኢቨን ማፑ ላይ ገብተን ማየት እንችላለን የት የት ኤሪያ ላይ እንዳሉ። እንግዲህ ሬጂስተር የተደረጉ ሆቴሎች፣ ካምፓኒዎችን በዚህ መልኩ ማግኘት እንችላለን። እንግዲህ ስልኩ ላይ እንደምታየው የማን የት አካባቢ ያለ የቱ ጋነን ያለ ነው የሚለውትን ነገሮች ማፕም ላይ ማየት እንችላለን። ሶ ይሄም ኦፕሽን አንዱ ነው ማለት ነው። ሌላው ኦፈሮች ካሉ ኦፈር የሚደረጉ ለምሳሌ ፓኬጆች ካላቸው ካምፓኒዎች እዚህ ላይ ማስገባት ይችላሉ፣ ሬጅስተር ማድረግ ይችላሉ። ኤቨንት የሚል ይታየኛል። ኤግዛክትሊ ኢቨንት ላይ ስንመጣ ለምሳሌ በቅርብ ያለፈውን የኢትዮጵያ ግሬት ራን ማየት እንችላለን። ሎኬሽናቸው የቱ ጋ ነው፣ ዲቴል ኢንፎርሜሽኑን ማግኘት እና ፓርቲስፔት ማድረግ ቢፈልግ ፓርቲስፔት ማድረግ እና አውቶማቲካሊ ወደ እነሱ ጋር ኮሚኒኬት ማድረግ መጀመር ማለት ነው። አድራሻቸውም ይኖራል። ዲቴል የቲሸርት መግዛት ወይ አቅራቢያ ላይ ሳፖርት የሚያደርጉ ወይም ስልኮች ኤኒ ፕላትፎርም ካላቸው ከኛ ጋር ኢንተግሬት ማድረግ ይችላሉ። ስለዚህ አሁን ይሄ ነገር ይሄ አፕሊኬሽን ሽርሽር አዲስ መረጃ ከመስጠትም ባለፈ ከነዚህ ተቋማት ጋር አብሮ መስራት አብሮ ፓርትነርሺፕ እንደመሆንም ነው የሚታየኝ እና በጣም ደስ የሚል ነገር ነው ያየነው። በጣም ጥሩ ነገር ነው፣ ግን የሚያድግ ነገር ይመስለኛል። አሁን ጅምር ላይ ናችሁ። 2 ዓመት ቀላል ጊዜ አይደለም። ፕሮብሌሞቹ በዛው ልክ እየቀጠሉ ነው የመጡት። ምክንያቱም አሁን ላይ ሁላችንም ቴክኖሎጂ ላይ ዲፔንደንት ነን። ስለዚህ ሁሉም ነገር ስልኬ ላይ እንዲመጣ እፈልጋለሁ፣ የተሻለ ነገር ከማሰብ ደረጃ ማለት ነው። ፊዚካሊ ወይም ደግሞ ድሮ እንደለመድ ነው ወደዛ አቅራቢያ መሄድ የለብንም፣ እነዛ ሰርቪሶች ወደ እኛ መምጣት አለባቸው ብለን ነው ምናም። ጉግል ፕሌይ እንደምንለው ኢትዮጵያ የራሷ የፕሌይ ስቶር ወጣቶች የሚሰሩትን ፕሮዳክቶች የምናስገባበት ፕላትፎርም በቅርብ ደግሞ እናስገባለን። ወደዛ እንዲያድግልን መልካሙ ሁሉ እንመኝላችኋለን። በቴክኖሎጂ ዙሪያ ወጣቶች እንደዚህ ሲሰሩ ደስ ይለናል። ምክንያቱም ቴክኖሎጂ የነገ ሀገር ተረካቢ ነገር ነው፣ ወደፊት የሚመጣው ነገር ቴክኖሎጂ ስለሆነ ማለት ነው። በርቱልን። በጣም እናመሰግናለን። ደስ ብሎኛል። እግዚአብሔር ይስጥልኝ። ቤሶችን ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።